ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ሙልት ይበልልኝ። እንዴት ናችሁ ሁላችሁም? የኢትዮጵያና ምርጥ የኤርትራ ልጆች ሰላማችሁ በያላችሁበት ብዝት ትርፍርፍ ሙልት ይበልልኝ። እንግዲህ ዛሬ የመጣሁበት ጉዳይ ተማሪ ኤፍሬም በለጠ ሿሿ ተሰራን ከነ ክብር ጠቅላይ ሚኒስተሯ ጭምር ከነ ሰለሞን ቲክቶክ ጭምር ሿሿ ተሰራን እየተባለ በሚዲያ እየተወራ ነው። እና ግን ምን አይነት ጭንቅላት ነው ያላችሁ? በቃ ሰው ምንጊዜም ሰው ሲያድግም ሰው በቃ ሳያድግም ሳይሰራም ሲሰራም ሰው ከሰው ላይ መውረድ አይችልም ማለት ነው። መቼ ነው ግን ከሰው ጭንቅላት ላይ ወርደን ስለ ራሳችን ማሰብ የምንጀምረው? ይሄ ልጅ አዎ ተመርቋል። ከዚህ በፊት አልካደም እኮ ተናግሯል። ከዚህ በፊት ከአድማስ ዩኒቨርሲቲ ተመርቋል። የዛን ሰዓት ለእናቴ አላመሰግንኳትም፣ ክሬዲት አልሰጠዋትም ነበረ። ይህን ሁሉ መከራ አይታሳድገኝ እናቴን አላመሰገንኳትም። አሁን ግን ከአዲስ አበባ ዩኒቨርሲቲ ስመረቅ፣ ያኔ የተመረቀው ከአድማስ ዩኒቨርሲቲ ያው ተመርቋል፣ ስራም ይዟል፣ ባንክ ነው የሚሰራው። ግን አሁን የተመረቀው ከአዲስ አበባ ዩኒቨርሲቲ ነው። ከአዲስ አበባ ዩኒቨርሲቲ መመረቅ ማለት በራሱ ትልቅ ነገር ነው። ስለዚህ እናቱን አመሰገነ። እናንተ ደግሞ የበፊቱን እያወጣችሁት እንደምታዩት እዚህ ፌስቡክ ላይ ዩቲዩብ ላይ ፌስቡክ ላይ ቲክቶክ ላይ ይኸውና የበፊቱን እያወጣችሁ ከእሱ እንትን ላይ ኤፍሬም በለጠ የተመረቀበትን ፎቶ እያወጣችሁ ሿሿን የተሰራ ነው እያላችሁ እያወራችሁ ነው በሚዲያ። ኧረ ሰከን በሉ እስቲ፣ ነገሮችን አጣርታችሁ ስሙ። መጀመሪያ አንድ ሰው ሚዲያ ላይ ወጥቶ አንድ ነገር ሲሆን እስቲ ከኋላው ሄዳችሁ ነገሮችን ጎርጉራችሁ በመጥፎ መልኩ ከማየታችሁ በፊት እስቲ መጀመሪያ የተናገረውን ከመጀመሪያ እስከ መጨረሻ በደንብ ስሙት። በደንብ እኮ ብትሰሙት እናንተ ትረዱ ነበረ። አዎ ተመርቅ ያለው ብሏል እኮ። ከዚህ በፊት ተመርቅ ያለውኝ ከአድማስ ዩኒቨርሲቲ ስራ እየሰራሁኝ ነው ብሏል። ግን ለእናቴ አላመሰግንኳትም፣ የእናቴን ክሬዲት አልሰጠዋትም። እሷ እኔን ስታሳድግ የኔን ታናናሾች ስታሳድግ በጣም ብዙ መከራ እናቴ አይታለች። ስለዚህ ያንን ዝም ብያለሁ። አሁን ግን ከአዲስ አበባ ዩኒቨርሲቲ ስመረቅ ይህን ነገር ማድረግ ስለነበረብኝ አደረግኩት። ይህን ያደረግኩት እናቴ ማመስገን ስላለብኝ ነው፣ ግዴታዬም ነው። ለምን እኔ እናቴ እኔና እናቴ አባቴም አለ፣ ግን እናቴ በሀገር ስለምትመሰል ነው። ብዙ ነገር አሳልፈናል፣ ብዙ ነገር ሆነናል። ግን ዛሬ ላይ እናቴን ነው እያመሰገንኩ ያለሁት። አባቴም ለእኔ ብዙ ነገር ሆኗል ብሎ ወጣ ይሄ ልጅ። ግን እናንተ ሿሿ፣ የኤፍሬም ሿሿ፣ የተመራቂው ሿሿ እንዴ አይባልም፣ የእውነት አይባልም። በቃ አንድ ነገር አገኘን ብለን ሚዲያ ብቻ ስለተበር ስለተከፈተ ሁሉን ነገር ከላይ እስከታች መዘርጠጥ ምንም ፋይዳ የሌለው ነገር ነው። የእውነት ሁላችንም መጠንቀቅና መጠበቅ አዎ አዎ፣ ተመርቋል ተመርቋል፣ የታወቀ ነው። መመረቁን እኮ ተናግሯል፣ እሱ አልደበቅም። ግን ይህንን ጎልጉላችሁ ከማውጣታችሁ በፊት መጀመሪያ እንዴ ደስታውንም እኮ ተደስተን እኮ መገረምኑ ተገርመን እኮ አላለቀም። ገና ፎቶ እንኳን እኮ ታጥቦ አልወጣም እኮ ሁሉ። የሚገርመው ነገር ግን ገና ለወሬ መቸኮላችን እንደዚህ እንዴ! ኧረ ቀዝቀዝ አረጋጉት፣ የእውነት አረጋጉት። እንደዚህ ሎሬ እሱ እዚህ በአደባባይ እንጨት ተሸክሞ የመዞር ሱስ ወይም እንጨት ተሸክሞ የማሳየት ሱስ ኖሮበት ሳይሆን ያሳለፉትን ሕይወት በትክክል እዚህ ጋር ማምጣትና ማሳየት ስለፈለገ ነው። እንደዚህ ተሸክማ ያሳደገችኝ እናት ስላለችኝ ለእሷ ክብር ይገባታል በማለት ነው ይህንን ያደረገው። ይህን በማድረጉ ደግሞ እናንተን እዚህ ጋር ያወራችሁ ያላችሁትን በልጧችኋል። ስለዚህም ነው በየቦታው ሿሿ ሿሿ እያላችሁ የምታወሩት። እረ እስቲ ሁሌ ኔጌቲቭ አትሆኑ፣ አንዳንዴ ፖዘቲቭም ሁኑ። በቃ ለላይክ እና ለሰብስክራይብ ለሼር ለፎሎወር ብላችሁ ዝም ብላችሁ የባጡን የቆጡን እንትን አትበሉ። እዚህ ጋ እሱ ተሸክሞ የመዞር ወይም ደግሞ ቅጠል ዩኒቨርሲቲ ግቢ ውስጥ እንጨት ተወዷል እንጨት ይፈለጋል አልተባለም እኮ። እዚህ ጋ እንጨቱን ተሸክሞ እኮ ያመጣው እናቱ ምን ያህል በጉዳት እሱንና ልጆቹን እንዳሳደገች ለማሳየት ነው። ስለዚህ ከምናወራው ነገር እንቆጠብ የእውነት ሰው ላይ አቤት! ከዚህ በፊት እንደዚሁ መቅደስን ሆይ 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 ብላችሁ አንገቷን እንደዚህ ስቅስቅ ብላ እስክታለቅስ አንገቷን አስደፋችኋት። አሸንፋችሁ ስትወጣ ደግሞ እሷ ወጥታ ገና እንትን ሳትል ወደዚህ ደግሞ ዞሯችሁ። ለማንኛውም ልቦና ይስጣችሁ እንደዚህ የምታረጉት።